ሰላም ሰላም የኢትዮ ኦንላይን ቤተሰቦች እንዴት ናችሁልኝ? ከዚህ በፊት ከሁለት ወር በፊት ስለ ታፕስዋፕ የተለያዩ ቪዲዮዎችን ሰርቼላችሁ ነበር። ብዙዎቻችሁ ፋንተም ዋሌት እንዴት አድርገን ነው የምናገናኘው? እንዴት ነው ኮኔክት የምናደርገው? እንዴት ነው የምንከፍተው? እያላችሁ ብዙዎቻችሁ እየጠየቃችሁኝ ነው። ቪዲዮ ሰርቼበታለሁ፣ ግን እዩ ስላችሁ አላገኘ ነውም እያላችሁኝ ስለሆነ በዚህ ቪዲዮ ጠቅለል አድርጌ ዋሌት እንዴት ኮኔክት እንደምታደርጉ እንዴት እንደምትከፍቱ አጠር አድርጌ ያሳያችኋለሁ ማለት ነው። ይህንን ለማድረግ ከታች ዲስክሪፕሽን ላይ ያለው ካልሰራላችሁ መጀመሪያ ኮሜንት ላይ የታፕስዋፕ ሊንክ እንዲሁም የቴሌግራም ቻናላችን ሊንክ አስቀምጥላችኋለሁ። እሱን ነክታችሁ ስትገቡ በዚህ መልኩ ይመጣላችኋል። ስታርት ትሉታላችሁ። በዚህ መልኩ ነው የሚመጣላችሁ። እዚህ ጋር ምን ታረጋላችሁ? ስታርት ነው የምትላለች። እሷን ነክታችሁ መጀመር ትችላላችሁ ማለት ነው። በድጋሚ ስታርት የምትል ትመጣለች። እሷን አንዴ እንነካታለን። ከዛ እንደምታዩት ሎድ ያደርግና ለመጀመሪያ ጊዜ ሊንኩን ነክታችሁ ስትገቡ 2500 ፖይንት ሰጣችኋል ማለት ነው። ከዚህ በኋላ ታፕታፕ እያደረጋችሁ ፖይንቶችን መሰብሰብ ነው ማለት ነው። እዚህ ጋር ታስክ የምትለው ላይ ገብታችሁ የተለያዩ ታስኮችን እየሰራችሁ ፖይንቶችን ማግኘት ትችላላችሁ። እዚህ ጋር እንደምታዩት ሁለት ታስክ ነው የሚመጣላችሁ። ታስካችሁን መጨመር ከፈለጋችሁ ቪፒኤን አብሩ። ቪፒኤን ስታበሩ በተለይ የዩናይትድ ኪንግደም ቪፒኤን ካበራችሁ እዚህ ጋር የሚመጡላችሁ ታስኮች ይጨምራሉ። ሁለት ነው ያለው። ቪፒኤን አብርታችሁ ስትገቡ 6-9 ምናምን ድረስ ሊደርስ ይችላል ማለት ነው። ቪፒኤን እያበራችሁ ታስኮችን መስራት ትችላላችሁ ማለት ነው። እንዲሁም እዚህ ጋር ሊግ የሚለው ላይ ገብታችሁ አሁን ብሮንዝ ላይ ነኝ ክሌም ትሉታላችሁ። ይሄንን 3000 ምናምን ይሆንልናል። ጎልድ ስትገቡ 10000፣ ፕላቲኒየም ስትገቡ 30 እያለ ወደ ታች ማይቲክ ስትገቡ እስከ 5 ሚሊዮን ፖይንቶችን ማግኘት ትችላላችሁ ማለት ነው። ሪፈራል የሚል አለ። ይህንን አንድ ጊዜ ስነኩት ደግሞ በዚህ መልኩ ይመጣላችኋል። አንድ ሰው ስትጋብዙ 2500 እያለ ወደ ታች 100000 ሰው ስትጋብዙ 100 ሚሊዮን ይሰጣችኋል ማለት ነው። ሰዎችን በመጋበዝ ሞር ፖይንቶችን ማግኘት ትችላላችሁ ማለት ነው። እዚህ ጋር ስፔሻል የሚለው ላይ ገብታችሁ ጆይን ሶሻልስ የምትላለች እችን አንዴ እንነካታለን። ስታርት ሚሽን የሚለው እንነካዋለን። እሱን ስትነኩት በዚህ መልኩ ይመጣላችኋል። ጆይን ቴሌግራም ይላል። እችን ጎ የምትለውን አንዴ ትነኳትና ቴሌግራማቸውን ጆይን ታደርጋላችሁ፣ ትመለሳላችሁ። እዚህ ጋር ደግሞ ፎሎ ይላል። ይህንንም ጎ የሚለውን አንዴ ትነኩና ትዊተር ላይ ሄዳችሁ ፎሎ ታደርጓቸዋላችሁ ማለት ነው። ፎሎ ካደረገናቸው በኋላ እንመለሳለን። ዌብሳይታቸውን ቪዚት አድርጉ ነው የሚለው። ጎ የሚለውን ትነኩና ዌብሳይታቸውን እንደዚህ ቪዚት ታደርጋላችሁ ማለት ነው በፈለጋችሁት። እዚህ ጋር ይቺ ሚስስ ብሮዘር የምትባለውን ዳውንሎድ እንዴት እንደምታደርጓ ታሳያችኋለሁ። ዋሌት ኮኔክት ስታደርጉ የሚያስቸግራችሁ በዚች በቀላሉ ማድረግ ስለምትችሉ ማለት ነው። ሶስቱንም ታስኮች ከሰራችሁ በኋላ ቼክ ቼክ የሚሉትን እነዚህን አንዴ ትነኳቸዋላችሁ ማለት ነው። ቼክ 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 እናረጋቸዋለን ማለት ነው። ለመጀመሪያ ጊዜ እንደዚህ አይነት ነገር ሊያመጣላችሁ ይችላል። ስለዚህ 24 ሰከንድ ወይም 25 ሰከንድ ይቆጥራል። ሰከንዱ ካለቀ በኋላ ድጋሚ ቼክ ስታደርጉት እንደዚህ ደን ይላችኋል ማለት ነው። ትንሽ ተጠብቁታላችሁ። ሰከንዱ ጨርሶልናል፣ ስለዚህ ቼክ እንለዋለን። በድጋሚ ቼክ ስትሉት እንደምታዩት ደን ይለናል ማለት ነው። ስለዚህ 200000 ፖይንት በዚህ መልኩ ማግኘት ትችላላችሁ። ፊኒሽ ሚሽን የሚለውን አንዴ ስነኩት በዚህ መልኩ ይመጣላችኋል። ክሌም እናደርጋለን ማለት ነው። ስለዚህ ወደ ፕሮፋይላችሁ ስትመለሱ ወይም ታፕ የሚለውን ስነኩት 203000 ሆኗል ማለት ነው ፖይንታችን። ታፕ ቦት የሚባል አለ። ቦቱን ለማስከፈት ምን ታደርጋላችሁ? እዚህ ጋር ቦስ የምትላለች እሷን ስነኳት በዚህ መልኩ ይመጣላችኋል። ይሄንን ቦት አሁን ነው አስከፍቱት። 200000 ፖይንቱን ልክ እንዳገኛችሁ ቦቱን አስከፍቱት። ይሄንን ለምን መሰላችሁ? እናንተ ታፕታፕ በማታደርጉ ጊዜ ወይም እናንተ ታፕታፕ እያደረጋችሁ ባልሆነ ጊዜ እሱ ራሱ ታፕታፕ አድርጎ ፖይንቶችን ሰብስቦ ይጠብቃችኋል ማለት ነው። አቁማችሁ ለስራ ወይም የሆነ ቦታ ሄዳችሁ ሊሆን ይችላል። ስልካችሁን አጥፍታችሁት ራሱ እሱ ታፕታፕ እያደረገ ፖይንቶችን ስለሚሰበስብላችሁ ማለት ነው። እዚህ ጋር ኮኔክት ሶላና ዋሌት የሚል አለ። ሌሎቹ የሚከብዷችሁ አይመስለኝም። ሪፈር ለማድረግ ሰዎችን ቅድም እንደነገርኳችሁ እዚህ ጋር እቺን ሪፈራል የምትላለች እቺ አሁን ምልክት ያደርኩባት እሷን ትነኩና ኢንቫይት ፍሬንድ የሚለውን ስነኩት ሊንክ ይሰጣችኋል። ይህን አንዴ ስትነኩት እንደምታዩት ወደ ገባችሁበት ቦታ ይመልሳችሁና እዚህ ጋር ሜኑ የምትላለች ሜኑ የምትለውን አንዴ ትነኳታላችሁ። ኢንቫይት ፍሬንድ የምትላለችን ይችን አንድ ጊዜ ስትነኳት ኢንቫይት የምታደርጉበትን ሊንክ ይሰጣችኋል። ኔትወርክ ትንሽ እያስቸገረኝ ስለሆነ ነው። እዚህ ጋር ሊንክ ይሰጣችኋል። ብቻ ያን ሊንክ ኮፒ አድርጋችሁ ለሰዎች በመላክ በዛ ሊንክ ሰዎች ሲገቡ እናንተ ፖይንቶችን መሰብሰብ ትችላላችሁ ማለት ነው። ወደ ዋናው ንግባና ኮኔክት ዋሌት እንደምታደርጉ አሳያችኋለሁ። ይሄ ኔትወርክ ስላስቸገረኝ ነው። እንደምታዩት ታፕ ቦት የሚባለው ቅድም ያስከፈት ነው። ተመልሰን ስንገባ እንደምታዩት 56 ፖይንት ሰርቷል። ይህንን ክሌም ማድረግ ትችላላችሁ ማለት ነው። አሁኑኑ አስከፍቱት ያልኳችሁ ለዚህ ነው፣ ይጠቅማችኋል። ስታተስ የምትለውን ችን አንዴ ስትነኳት ደግሞ በዚህ መልኩ ይመጣላችኋል። እንደምታዩት 20 ሚሊዮን ተጠቃሚ ያለው በየቀኑ 10 ሚሊዮኑ ይጠቀማሉ። አሁን በዚህ ሰዓት ደግሞ 372000 ሰው ታፕ እያደረገ ይገኛል ማለት ነው። 20 ሚሊዮን በጣም ብዙ ነው ጓደኞቼ። ኖትኮይን 30 ምናምን ሚሊዮን ነው። ኖትኮይንም በጣም ዩዘሩ የጨመረው መሸጥ ከጀመረ በኋላ ነው። የዚህ ደግሞ ፕሪማርኬት ይመስለኛል አይ ቲንክ በ30 እንጀምራለን ብለዋል። ይህም ማለት ከ
8 ቀን በኋላ ማለት ነው ወይም ከ7 ቀን በኋላ ይጀመራል። ከዛ በኋላ ደግሞ ሞር ተጠቃሚ ይበዛል ማለት ነው። ስለዚህ በጣም ትልቅ ኮሚኒቲ ያላችሁ ይሄንን ስለ ኮሚኒቲው የተለያዩ መረጃዎችን እዚህ ጋር ማግኘት ትችላላችሁ። ስለዚህ አሁን ዋሌት እንዴት እንደምናገናኝ ላሳያችሁ። እዚህ ጋር ምን ታረጋላችሁ? ይሄንን ኮኔክት ሶላና ዋሌት የሚለውን አንድ ጊዜ ስትነኩት በዚህ መልኩ ነው የሚመጣላችሁ። 100,000 ፖይንት ይሰጣችኋል። ስታርት ሚሽን ትሉታላችሁ። ከዛ በፊት ግን ዋሌት እንዴት እንደምትከፍቱ ቀለል አድርጌ ላሳያችሁ። ዋሌት ለመክፈት በቀላሉ እዚች ጋር እቺ ሊንክ አለች። እዚች ጋር እንደምትዋት እቺ ሊንክ አንድ ጊዜ ስትነኳት በዚህ መልኩ ይመጣላችኋል። በፈለጋችሁት መክፈት ትችላላችሁ። በዚህ ልክፈተው ለጊዜው። ይሄንን ሊንክ ስትነኩት ወደዚህ ፔጅ ይዟችሁ ይሄዳል ማለት ነው። እዚህ ጋር ምን ታረጋላችሁ? ዳውንሎድ ፋንተም የሚለውን ይሄን አንዴ ነክታችሁ ዳውንሎድ ማድረግ ትችላላችሁ ማለት ነው። እዚህ ጋር ያስመርጣችኋል። ወይም ደግሞ ይሄን ፕሮሰስ መሄድ ካልፈለጋችሁ ፕሌይ ስቶር ላይ ሄዳችሁ ፋንተም ብላችሁ ሰርች ስታደርጉ ይሄ ይመጣላችኋል። ይሄ ነው ዋሌቱ። ስለዚህ ይሄን አፕሊኬሽን ዳውንሎድ አድርጋችሁ ኦፕን ትሉታላችሁ ማለት ነው። ኦፕን ስትሉት በዚህ መልኩ ነው የሚመጣላችሁ። ትንሽ እንጠብቀዋለን ሎድ ያደርጋል። ከዛ እንደምታዩ ጓደኞቼ በዚህ መልኩ ይመጣልናል። ክሬት ኤኒ ዋሌት የምትላለች እሷን አንድ ጊዜ ትነኳታላችሁ። ዋሌት ከዚህ በፊት ካላችሁ ኢምፖርት ማድረግ ትችላላችሁ። እዚህ ጋር አውቶንቲኬሽን ምናምን ተጠቀሙ እያለን ነው፣ ወይም ደግሞ አሻራ ተጠቀሙ እያለን ነው። ስለዚህ ከፈለጋችሁ ኦን ማድረግ ትችላላችሁ። በኋላ ማድረግ ስለምንችል ኔክስት ልበለው። ይህንን ካደረጋችሁ በኋላ በዚህ መልኩ ይመጣላችኋል። ሴኩሪቲ ፍሬዝ ይሰጣችኋል እዚህ ጋር። ይህንን ሴኩሪቲ ፍሬዝ ሴቭ የሆነ ቦታ አስቀምጡት። ሴኩሪቲ ፍሬዝ ማለት ዋሌታችሁ ወይም ስልካችሁ ቢጠፋ ዋሌታችሁን ድጋሚ ማገናኘት ብትፈልጉ ሌላ ቦታ ወይም ሌላ ስልክ ላይ ዋሌታችሁን ኮኔክት ለማድረግ ስትፈልጉ ይህንን ይጠይቃችኋል። ስለዚህ እዚህ ጋር የሚሰጧችሁን 12 ቃላት ጽፋችሁ ወይም ደግሞ የሆነ ቦታ አስቀምጧቸው፣ ወሳኝ ናቸው። እነዚህን ታስቀምጣላችሁ። ካስቀመጣችሁ በኋላ እዚህ ጋር ሴቭ አድርግ ያለው ትሉትና ይችን የስ የምትለውን አንዴ እንነካታለን። ከዛ በኋላ በቀላሉ ዋሌታችንን መክፈት ችለናል ማለት ነው። እዚህ ጋር ይችን አግሪ የምትለውን ክሊክ ታደርጉና ጌት ስታርትድ የምትለውን ትነኳታላችሁ። ይሄ ኖቲፊኬሽን አፕዴት ምናምን ኢኔብል ማድረግ ትችላላችሁ ከፈለጋችሁ። ስለዚህ በዚህ መልኩ በቀላሉ ዋሌት መክፈት እንችላለን ማለት ነው። እሺ ጓደኞች፣ ዋሌታችሁን በዚህ መልኩ በተሳካ ሁኔታ ከከፈታችሁ በኋላ ምን ታደርጋላችሁ መሰላችሁ? የዋሌታችሁን አድሬስ ማየት ከፈለጋችሁ ሪሲቭ የሚለው ላይ ስትገቡ እንደምታዩት እዚህ ጋር ሶላና ዋሌት አድሬሳችሁን ያሳያችኋል። ኢተሪየም አለ፣ የተለያዩ አድሬሶችን ያሳያችኋል ማለት ነው። አሁን ወደ ቦቱ እንመለስና እንዴት እንደምናገናኝ ላሳያችሁ። እሺ ጓደኞች፣ ወደ ቦቱ ተመልሻለሁ። እንደምታዩት 321 እየሰራ ነው፣ ይሰራላችኋል። ይሄም እዚህ ጋር ታስክ የምትለው ላይ እንሂድና ኮኔክት ሶላና ዋሌት የምትለውን አንዴ እነካታለን። እዚህ ጋር ስታርት ሚሽን የሚላለ እሱን አንዴ ትነኩታላችሁ። ከዛ ጎ የምትላለች እዚህ ጋር እንደምታዩት ጎ የምትለውን አንዴ እነካታለን። እሷን ስትነኳት በዚህ መልኩ ይመጣላችኋል። አብዛኞቻችሁ የተቸገራችሁት በክሮም ወይም በሌላ ብሮዘር ስትከፍቱት ዋሌት ኤክስቴንሽን ማስገባት ስለማትችሉ ስልካችሁ ላይ፣ ስለዚህ ላይቀበላችሁ ይችላል፣ ወይም ደግሞ ኮኔክት ለማድረግ ሊያስቸግራችሁ ይችላል። ስለዚህ ሚስስ ብሮዘር የምትባላለች እቺን ብሮዘር ዳውንሎድ ታደርጓታላችሁ። እቺን ዳውንሎድ ለማድረግ ወደ ፕሌይ ስቶራችሁ ትሄዱና እንደምታዩት በዚህ መልኩ ሚስስ ብሮዘር ብላችሁ ሰርች ስታደርጉ ይመጣላችኋል። ይሄ ነው አፕሊኬሽኑ። ከአንድ ሚሊዮን በላይ ሰው ዳውንሎድ አድርጎ ይጠቀመዋል። ይሄንን ዳውንሎድ ታደርጋላችሁ ማለት ነው። ዳውንሎድ ካደረጋችሁ በኋላ ወደ እዚህ ሂዳችሁ እዚህ ጋር ጎ የሚለውን ስትነኩት ያስመርጣችኋል ማለት ነው። እዚህ ጋር ሞር የሚለውን ስትነኩት ይሄ ብሮዘር ይመጣላችኋል ማለት ነው። ስለዚህ ይሄንን ብሮዘር በዚህ ብሮዘር ኮኔክት ማድረግ ትችላላችሁ። እዚህ ብሮዘር ላይ መጀመሪያ ማድረግ ያለባችሁ ነገር አለ ኮኔክት ለማድረግ። እሱ ምን መሰላችሁ? አፕሊኬሽኑን ትከፍቱታላችሁ። ሚስ ብሮዘር የሚባለውን ብሮዘሩን መጀመሪያ ትከፍቱታላችሁ ማለት ነው። ሰርች ማድረጊያው ላይ ትሄዱና ፋንተም ዋሌት ኤክስቴንሽን ብላችሁ ሰርች ታደርጋላችሁ ማለት ነው። እንደዚህ ብላችሁ ሰርች ስታደርጉ እንደምታዩት በዚህ መልኩ ይመጣላችኋል። ይሄ መጀመሪያ ላይ ያለውን ይሄኛውን አንዴ ትነኩታላችሁ። እሱን ስትነኩት በዚህ መልኩ ያመጣላችኋል። ዴስክቶፕ ሳይት ላይ አድርጉት። እቺን ሶስት ሰረዟን ነክታችሁ ዴስክቶፕ ሳይት የምትለውን አንዴ ትነኳትና በዚህ መልኩ ይመጣላችኋል። እዚህ ጋር አድ ቱ ክሮም የሚል ይመጣላችኋል። እዚህ ጋር እንደምትዩት ዙም አድርጌ ላሳያችሁ። እቺን አድ ቱ ክሮም የምትለውን አንዴ እንንካት። እሷን ስትነኳት ሎድ ያደርግና በዚህ መልኩ ይመጣላችኋል። ኦኬ ትሉታላችሁ። እዚህ ጋር አሁን ዳውንሎድ እያደረገ ነው። ዳውንሎድ ካደረገ በኋላ ወደ ክሮማችሁ አድ ያደርግላችኋል ማለት ነው። እንደምታዩት ክሮማችን ላይ ዋሌታችንን አድ አደረገልን ማለት ነው። ስለዚህ ዋሌት ኦልሬዲ ስለከፈትን ምን እናደርጋለን? ኢምፖርት ኤግዚስቲንግ ዋሌት የምትላለች እቺን አንድ ጊዜ ትነኳታላችሁ። እቺን ስትነኳት በዚህ መልኩ ይመጣላችኋል። ቅድም ነግሬያችኋለሁኝ፣ ሌላ ቦታ ወይም ሌላ ስልክ ላይ ኮኔክት ለማድረግ ስትሞክሩ ወይም ወጥታችሁ ድጋሚ ሎግ አውት አድርጋችሁ ሎጊን ለማድረግ ብትሞክሩ እነዚህን 12 ቃላት ይጠይቃችኋል ብያችኋለሁ። ስለዚህ ቅድም ኮፒ አድርጋችሁ ወይም ጽፋችሁ ያስቀመጣችሁትን እዚህ ጋር ታስገባላችሁ ማለት ነው። እዚህ ጋር ካስገባችሁ በኋላ ጓደኞቼ ኢምፖርት ዋሌት የምትላለች ከታች እሷን አንዴ እነካታለን። እሷን ስትነኳት እንደምታዩት ኢምፖርት አካውንት ሲላል ፋይንዲንግ አካውንት እያለ ነው። ትንሽ ትጠብቁታላችሁ። እዚህ ጋር እንደምታዩት ዋሌቴን በተሳካ ሁኔታ አግኝቶታል፣ ኢምፖርት አድርጎታል ማለት ነው። ኮንቲኒው የምትለውን አንዴ እንነካታለን። እሷን ስትነኳት እዚህ ጋር ፓስወርድ አስገቡ ይላችኋል። አዲስ ፓስወርድ ማስገባት ትችላላችሁ፣ ወይም እዛኛው ላይ የምትጠቀሙትን ፓስወርድ እዚህ ጋር እናስገባለን።
ፓስወርዳችሁን ካስገባችሁ በኋላ አግሪ የምትለውን እቺን ወይም አይ አግሪ የምትለውን ትነኩና ኮንቲኒው ትሉታላችሁ። ከዛ በተሳካ ሁኔታ ጀምራችሁ አላችኋል። ጌት ስታርትድ የምትለውን እንነካታለን ማለት ነው። ስለዚህ ኤክስቴንሽኑን ማግኘት ስትፈልጉ ምልክት ላድርግላችሁ። እቺን ስትነኳት ክሮም ኤክስቴንሽን የጫናችኋቸውን በዚህ መልኩ ማግኘት ትችላላችሁ። ልክ ኮምፒውተር ላይ እንደምትጠቀሙት ማለት ነው። ሌሎች ነገሮችም ይጠቅማችኋል። እንደምታዩት ፋንተም የሚለውን ስነኩት ወደ ፋንተም ዋሌታችሁ በክሮማችሁ በዚህ መልኩ መግባት ትችላላችሁ ማለት ነው። እንደምታዩት ቅድም የከፈትነውን ዋሌት እዚህ ጋር ያመጣልናል። ስለዚህ አሁን ወደ ቦቱ እንመለስና እንደምታዩት ቅድም እዚህ ጋር ኔትወርክ አስቸግሮኛል ያልኳችሁ አድሬስ አሁን አስቀምጦልኛል። እቺን ኮፒ አድርጋችሁ ነው ሰዎች ኢንቫይት የምታደርጉት። እንግባ ወደ ውስጥ። እሺ ታስክ የሚለው ላይ እንሄዳለን። አሁን ኮኔክት ሶላና ዋሌት የምትለውን እንካት። ጎ የሚለውን ትነኩታላችሁ። ከዛችን ሞር የምትለውን ትነኩና ሚስስ ብሮዘር እንመርጣለን ማለት ነው። በደንብ ዲቴል ግልጽ አድርጌ ላሳያችሁ ብዬ ነው። ቪዲዮ ረዘም ሊል ይችላል። በዚህ አጋጣሚ አዲስ ከሆናችሁ ሰብስክራይብ ማድረግ እንዳትረሱ፣ ቪዲዮንም ላይክ አድርጉት። ሚስ ብሮዘር የምትለውን ወይም ሚስስ የምትለውን አንዴ ትነኳታላችሁ። እሷን ስትነኳት ቀጥታ ብሮዘሩን ይከፍትላችኋል ማለት ነው። እንደምታዩት በዚህ መልኩ ይመጣልና ሴሌክት ዋሌት የምትለውን እቺን አንዴ ትነኳታላችሁ። እቺን ስትነኳት እንደምታዩት ብሮዘሩ ኤክስቴንሽን ስለሚቀበል በዚህ መልኩ ያመጣልናል። ሜታማስክ ዋሌት አለኝ እንዲሁም ፋንተም ዋሌት አለኝ። ስለዚህ ፋንተም ዋሌት ጋር ስለሆነ ኮኔክት ማድረግ የፈለግኩት ፋንተም የሚለውን ይህንን እመርጣለሁ ማለት ነው። ይህንን አንድ ጊዜ ሰሌክት ስታደርጉት ሎድ ያደርግና በዚህ መልኩ ያመጣላችኋል። ቅድም ፓስወርድ አስገቡ ያልኳችሁን ፓስወርድ እዚህ ጋር ታስገባላችሁ ማለት ነው። ፓስወርዳችሁን ካስገባችሁ በኋላ እዚህ ጋር አንሎክ የሚለውን ይህንን አንዴ ትነኩታላችሁ። እሱን ስትነኩት እንደምታዩት ኮኔክት አድርጉ ይለናል። ስለዚህ እቺን ኮኔክት የምትለውን አንዴ እንነካታለን። ስለዚህ አሁን በዚህ መልኩ መጣልን። ድጋሚ እዚህ ጋር ሳይን ሜሴጅ የሚል አለ። ይህንን አንዴ ትነኩታላችሁ። ኮኔክት ስላደረጋችሁ ብቻ ብትወጡ አሁን ኮኔክት አልሆነም። ስለዚህ ሳይን ማድረግ አለብን። ሳይን ሜሴጅ የምትለውን እቺን አንዴ እንነካታለን። እሷን ስትነኳት ድጋሚ ወደዚህ ይወስዳችኋል። እዚህ ጋር ኮንፊርም የሚለውን ወይም ደግሞ አረጋግጫለሁ የሚለውን ይህንን አንዴ እንነካለን ማለት ነው። እሱን ስትነኩት እንደምታዩት በተሳካ ሁኔታ ዋሌታችንን ኮኔክት አድርገናል ማለት ነው። ይሄ ዋሌት ከዚህ ታፕ ስዋፕ አፕሊኬሽን ጋር ወይም ከዚህ ቦት ጋር ተገናኝቷል ይላችኋል ማለት ነው። በዚህ መልኩ በተሳካ ሁኔታ ዋሌታችሁን ማገናኘት ትችላላችሁ። በስተት ከሆነ ያገናኛችሁት ቼንጅ አድሬስ ብላችሁ የዋሌት አድሬሳችሁን መቀየር ትችላላችሁ ማለት ነው። አይሆፕ ሁሉንም ነገር በግልጽ አስረድቻችኋለሁ ብዬ ተስፋ አደርጋለሁ። ያልገባችሁ ግር ያላችሁ ነገር ወይም ደግሞ ግራ የተጋባችሁት ነገር ካለ በኮሜንት አሳውቁኝና በሌላ ቪዲዮ የምሰራላችሁ ይሆናል ማለት ነው። በዚህ መልኩ ዋሌታችሁን ኮኔክት ማድረግ ትችላላችሁ ማለት ነው። ዋሌት ኮኔክት ማድረግ የግድ ነው። እዚህ ጋር እንደምታዩት ታፕ ስዋፕ ዋሌት ማገናኘት አለባችሁ፣ ወይም ደግሞ ሶላና ዋሌት ታፕ ስዋፓችሁ ጋር ማገናኘት አለባችሁ። ኮላብሬት ከምናደርጋቸው ጋር ወይም ሌሎች ሪዋርዶችን ወደዚህ ዋሌት ስለሆነ ወደዚህ ዋሌት አድሬስ ስለሆነ የምንልከው የግድ ነው ማገናኘት ያለባችሁ ይለናል። ፋንተም ዋሌትን እነሱ ሪኮመንድ ያደርጋችኋል። ካልሆነም ሌላ ሶላና ዋሌት አድሬስ መጠቀም ትችላላችሁ ማለት ነው። አሁን እዚህ ጋር እንደምታዩት ቼክ የምትለውን አንዴ እንነካታለን። በተሳካ ሁኔታ ስላገናኘን ቼክ እንለዋለን ማለት ነው። ቼክ ስንለው እንደምታዩት ደን ብሎናል። በተሳካ ሁኔታ አገናኝተናል። ፊኒሽ ሚሽን የምትለውን ትነኩና 100,000 ፖይንታችሁን በዚህ መልኩ መውሰድ ትችላላችሁ። ስለዚህ ይህንን ኦፕን ብንለው የዋሌት አድሬሳችሁን ቀጥታ ያሳያችኋል ማለት ነው። እስኪ በዚህኛው ብሮዘር እንክፈተው። አሁን ስላገናኘን ኦልሬዲ ችግር የለም። እንደምታዩት ጓደኞቼ ዋሌት አድሬሳችንን በዚህ መልኩ ያመጣልናል። ስለዚህ በተሳካ ሁኔታ ዋሌታችንን አገናኝተናል ማለት ነው። የተረጋገጠ የእናንተ የዋሌት አድሬስ ይላል እንደምታዩት እዚህ ጋር ማለት ነው። የዛሬው ፕሮግራማችን ይህንን ይመስላል። በቀጣይ በሌላ በአሪፍ ምርጥና ድንቅ ፕሮግራም እስከምንገናኝ ሰላም ሁኑልኝ።